ሰላም እንደናችሁ እኔ ፓፒዮ ነኝ ይሄ ፓፒዮን ኢምፓየር ኢትዮስራንስ ዩሮ ቻናል ነው ያያየን ያለነው ቻፕተር 1 ፓርት 2 ኳሊቲ ኮንትሮል ነው ፋርማሲ ፎር ዚር ሰከንድ ሴሚስተር የሚሰጥ ኮርስ ኤሌክቲቭ ኮርስ ነው በዚህኛው ቻፕተር ስለ ሂስትሪ ኦፍ ሜዲሲን ሬጉሌሽን ኢትዮጵያ አጠቃላይ ቻፕተር 1 ላይ ስለ ሜዲሲን ሬጉሌሽን አይተን ነበር ፓርት 1 ላይ አጠቃላይ ምንድነው እሱ ሜዲሲን ሬጉሌሽን የሚለው ኢን ዲቴል አይተን ነበር በዚህኛው ደግሞ ይሄ ሜዲሲን ሬጉሌሽን ኢትዮጵያ ውስጥ እንዴት ነው እሱ የጀመረው ሙሉን the whole history about the medicine regulation in Ethiopia እና ያለን mainly ደግሞ የዳካ ኤፍኤምአካ እና የኤፍዲኤ ሂስትሪ እና ያለን ማለት ነው አሁን ላይ የመድኃኒትና የምግብ ቁጥጥር ባለስልጣን ምንለው ነው ኤፍዲኤ ማለት እሱ ነው ኢትዮጵያን ፉድ ኤንድ ድረግ አድሚኒስትሬሽን ማለት ነው ከዛ በፊት ግን ይሄ ኢኤፍዲኤ የተባለው በ2021 ነው በጣም በቅርብ ማለት ነው ከዛ በፊት ግን ከ2009 ጀምሮ ስንጠቀመው የነበረው ኤፍኤምአካ ነው ኢትዮጵያን ፉድ ሜዲሲን ሄልዝ ኬር አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ የምንለው ነበር ከዛ በፊት ደግሞ ከ1999 ጀምሮ እስከ 2000 ይሄኛው እስከ ኤፍኤምአካ እስኪመሰረት ድረስ ያለው ደግሞ ከ1999 ጀምሮ ዳካን ነበር የምንጠቀመው ድረግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ የምንለው ማለት ነው እነዚህን አጠቃላይ እናያቸዋለን ማለት ነው mainly there are 5 ፕሮክላሜሽኖች አሉ ኢትዮጵያ አሁን ላለችበት የኤፍዲኤ 2021 እስኪደርስ ድረስ 5 ፕሮክላሜሽኖች አሉ ከነዚህ ውስጥ የመጀመሪያው ፈርስት ፕሮክላሜሽን ድረግ ሬጉሌት ለማድረግ ኢትዮጵያ ውስጥ ከ1942 ዓመተ ምህረት በፊት የመድኃኒት ቁጥጥርና የመድኃኒት ስርጭት በሀገሪቱ ውስጥ ምንም አይነት ሊጋል የሆነ አካሄድም አልነበራትም ምንም አይነት ሬጉሌት ለማድረግም የሚደረግ እንደ ሀገር አቀፍ የሆነ አካሄድ አልነበረም ግን ከ1942 በኋላ የመጀመሪያው ፕሮክላሜሽን የፋርማሲስት ኤንድ ድረግስት ፕሮክላሜሽን ነበር የሚባለው it starts to regulate based ሆነ ማለት ነው for regulatory aspect of the medicines በጣም ቤዚክ የሆነው የመጀመሪያው ፕሮክላሜሽን ነምበር 43 1942 የነበረው ፕሮክላሜሽን ነው ማለት ነው የፋርማሲስት ኤንድ ድራጊስት ፕሮክላሜሽን ነው then በ1964 ፋርማሲ ሬጉሌሽን መጣ የኮምፕሬሄንሲቭ የሆነ ሬጉሌሽን ነው ሁሉን አቀፍ ሁሉን አካታች the first basic የሆነ ሊጋል ነው ይሄኛው ፋርማሲ ሬጉሌሽን the first ሊጋል ነው ያኛው ግን the first basic የሆነ ፋውንዴሽን ለፋርማሲቲካል ሬጉሌሽን in Ethiopia ፓዙን ፔቭ አድርጓል ማለት ነው the third is proclamation number 176 በ1999 የተቋቋመ ይሄኛው ደግሞ ዳካ ምንድነው ነው ይሄኛው ድራግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ የምንለው 1999 ነው ከዛ በኋላ በ2009 ላይ ኤፍኤምአካ ሆነ ኢትዮጵያን ፉድ ሜዲሲን ሄልዝ ኬር አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ then at proclamation number 1263 ላይ በ2021 በጣም በቅርብ ወደ ኤፍዲኤ ተቀየረ ማለት ነው የኤፍዲኤ ኢትዮጵያን ፉድ ኤንድ ድረግ አድሚኒስትሬሽን ወደሚለው ሆነ the same organization ነው ስሙን እየቀየረ አንዳንድ ፊቸሮቹን እና ውስጣዊ አሰራሮቹን እየቀየረ የመጣ ኦርጋናይዜሽን ነው ማለት ነው ዛሬ ላይ ኢኤፍዲኤ ነው የሚባለው ማለት ነው የኢትዮጵያ የመድኃኒትና የምግብ ቁጥጥር ባለስልጣን ማለት ነው the whole መድኃኒትና ምግብ ኢትዮጵያ ውስጥ ዲስትሪቢዩት የሚሆኑት እነዚህ ፓክድ ምግቦችም ሆኑ የተለያዩ መድኃኒቶች ኢትዮጵያ ውስጥ የሚሰራጩትና የሚገቡት የሚወጡትም ጭምር በኤፍዲኤ ሲፈቅድ ነው ማለት ነው ይሄኛው የኢትዮጵያ የምግብና የመድኃኒት ቁጥጥር ባለስልጣን ሲፈቅድ ብቻ ነው እነዚህ ነገሮች የሚሆኑት ማለት ነው 1942 proclamation was the basis for pharmaceutical regulation the pharmaceutical regulation based ነበረ where both the pharmacists and the drugists together with the facilities where they practiced were regulated so በዚህኛው በ1942 ሁለቱም ፋርማሲስቱም ድራጊስቱም as well as the facility they practiced as well as the facility in which they practice እሱንም ጨምሮ ፋርማሲስቱ ድራጊስቱና የሚሰሩበት ፋሲሊቲም ጭምር ሬጉሌት መደረግ የጀመረው በ1942 ነው ማለት ነው 1964 ላይ ግን ኮምፕሬሄንሲቭ የሆነ ሬጉሌሽን ኦፍ ፋርማሲቲካል ሴክተር ተጀመረ ማለት ነው ሁሉን አቀፍ ሁሉን አካታች ታይፕ ኦፍ ሬጉሌሽን ማለት ነው በ1964 by the development of a regulation called pharmacy regulation ይባላል ይሄኛው this regulation formed the legal basis for the official establishment of medicine regulation in the history of Ethiopia ይሄኛው ነው የመጀመሪያው የቀደሙ የፋርማሲስት ድራጊስት እንትን ሳይሆን
ይሄኛው ነው ጀስት ሊጋል የሆነ ቤዝ ፎር ኦፊሻል ኤስታብሊሽመንት ኦፍ ሜዲሲን ሬጉሌሽን ሊጋል የሆነ ቤዝ የጣለው ይሄኛው ነው ማለት ነው። ይሄኛው የፋርማሲ ሬጉሌሽን ወይም ፕሮክላሜሽን ነምበር 2 ይሄ ፋርማሲ ሬጉሌሽን የምንለው ሁለተኛ ላይ ያለው ሂስቶሪካል ኢቨንት ነው ሊጋል ቤዝ የጣለልን ማለት ነው። የመጀመሪያው ግን ኖርማሊ ፋውንዴሽን የጣለልን ማለት ነው። ሶ ፕሮክላሜሽን ከዛ ሶስተኛው ፕሮክላሜሽን 1999 ላይ የነበረው ድረግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ የምንለው ነው። ይሄኛው until June 1999 the pharmacy and the laboratory department under the Ministry of Health was responsible for medicine regulation. so ከ1999 በፊት አጠቃላይ የሄልዝ ይሄ የመድኃኒት ቁጥጥር የሚመለከተው ቦዝ ፋርማሲስቱንም ላብራቶሪ ዲፓርትመንቱንም አንድ ላይ ይመለከታቸው ነበር። ግን at June 29 1999 በኋላ ግን ምን ሆነ አጠቃላይ ሙያውን ለባለሙያው ተመለሰ ማለት ነው። ሶ የመድኃኒት ቁጥጥር አጠቃላይ የሚመለከተው ፋርማሲ ዲፓርትመንት ብቻ ስለሆነ ፋርማሲ ብቻ ማንዴቱን እንዲወስድ ተደረገ ማለት ነው። ሶ following this proclamation which is the drug administration and control authority ዳካ የምንለው ፕሮክላሜት ከደረገ ፕሮክላሜሽኑ ከወጣ በኋላ ሴፕቴምበር 2001 ላይ the regulatory component of the pharmacy department was transformed to independent DACA of Ethiopia. so 2001 ላይ ግን ላቦራቶሪ ዲፓርትመንቶች የፋርማሲካል ፕሮዳክቶችን ዲስትሪቢዩሽን ኮንትሮል as well as regulate ማድረግ ማንዴት ያላቸው ማለት ነው። so exclusively only the pharmacy department regulates and controls the whole distribution and the whole process of manufacturing of the pharmaceutical product ማለት ነው. so the objective of the authority was to ensure the safety, efficacy, quality and the proper use of medicine. so የዚህ የዳካ main objective it was to ensure the safety, efficacy, quality and the proper use of medicine. so ሜዲሲኖችን አንደኛ ፕሮፐርሊ ጥቅም ላይ መዋላቸውን፣ ሁለተኛ ኤፊካሲያቸውን፣ ሴፍቲያቸውንና ኳሊቲያቸውን ኢንሹር አድርጎ ወደ ገበያ ማቅረብ ወይም ደግሞ ገበያ ውስጥ ያሉትን እነዚህን ኳሊቲ ኤፊካሲና ሴፍቲ ኢንሹር ማድረግ ነው የሜን ኦብጀክቲቭ ኦፍ የዳካ ማለት ነው። ሚኒንግ ድረግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ ማለት ነው። ሶ ኦርጋናይዜሽን ኦፍ ዘ አውቶሪቲ ዘ ሆል ይሄኛው ኦርጋናይዜሽን ሜንሊ አውቶሪቲው 3 ክፍሎች አሉት። የመጀመሪያው ቦርድ አለ። የቦርድ አባላት አሉ። ቦርዱን የሚመራው አለ። ሁለተኛው ደግሞ ከቦርድ አባላት ውጪ ቦርድ ከምንለው ክፍል ውጪ ያለው ጀነራል ማኔጀር እና ዲፒቲ ጀነራል ማኔጀር ነው። እዚህ ጋር አንድ ጀነራል ማኔጀር እና አንድ ዲፒቲ ጀነራል ማኔጀር ነው። ዲፒቲ ማለት ምክትል ይሄ ጀስት ተክቶ የሚሰራ አይነት ነገር አይደል? ዲፒቲ ስንል እንደዛ ነው። እና ጀነራል ማኔጀሩ በሌለበት ወይም ባለበትም ጀነራል ማኔጀሩን እያገዘ ከጀነራል ማኔጀሩ ጋር የሚሰራ ኤክስክሉሲቭ የሆኑ ስራዎችም ያሉት ዲፒቲ ጀነራል ማኔጀር የምንለው አለ። ከዛ ሶስተኛው ዘ ኔሴሰሪ ስታፍ ነው ማለት ነው። ሶ አውቶሪቲው ዘ ሆል ኦርጋናይዜሽኑ እነዚህን ቦርድ ጀነራል ማኔጀር አዝ ዌል አዝ ዲፒቲ ጀነራል ማኔጀር እና ኔሴሰሪ የሆኑ አስፈላጊ ስታፎች በውስጡ እነዚህን 3ቱን ክፍሎች ይይዛል ማለት ነው አውቶሪቲው። ዘ አውቶሪቲ ፓወርስ ኤንድ ዲዩቲ ሶ እነዚህ 3ቱ ክፍሎች የያዘው አውቶሪቲ ኦርጋናይዜሽን ምንድናቸው? ፓወሩና ዲዩቲው ስንል አንደኛ ኢት ሴትስ ስታንዳርድስ ኦፍ ኳሊቲ፣ ሴፍቲ፣ ኤፊካሲ ኦፍ ድረግስ የድረግን ኳሊቲ ሴፍቲ እና ኤፊካሲ ለነዛ ስታንዳርድ ያወጣል ማለት ነው። ሶ የሆነ ድረግ ኤፊካሲ ሴፍቲ እና ኳሊቲው ኢንሹር የሚደረግበትን ስታንዳርዶች ያወጣል። ሁለተኛ ሴትስ ስታንዳርድ ኦፍ ኮምፒተንስ ፎር ኦርጋናይዜሽን ቱ ቢ ኢንቮልቭድ ኢን ድራግ ትሬድ አንዳንድ ኦርጋናይዜሽኖች የድረግ ምርቱ ትሬዱ ላይ ንግዱ ላይ ለመግባት የሚያስችላቸውን ሰርቲፊኬት ኦፍ ኮምፒተንስ ይሰጣቸዋል። ይህን በሚያደርግበት ጊዜ ይህን ለማረጋጋት የመጀመሪያ ኢሹስ የሰርቲፊኬት ኦፍ ኮምፒተንስ ሰርቲፊኬት በመስጠት አንደኛ ይሄንን ያደርጋል። ሁለተኛ ባይ ሪኒው ሰስፔንዲንግ ኤንድ ሪቮኪንግ ዘ ሰርቲፊኬት ኦፍ ኮምፒተንስ ኤንድ ኢንፎርም ቱ ዲ ኮንሰርንድ አውቶሪቲ ለሚመለከተው አካል ሪቮክ የማድረግ ስልጣን አለው። የመቀበል ሰርቲፊኬት የመስጠት አስወላ ሰስፔንድ አድርጎ የማቆየት ማንዴት ወይም አውቶሪቲ ያለው ማለት ነው ይሄ አካል። ይሄ ዳካ የምንለው ኦርጋናይዜሽን ማለት ነው። አጌን ኮንትሮልስ ኮምፕላይንስ ዊዝ ስታንዳርድ አንዳንድ ፋርማሲካል ፕሮዳክቶች ማኑፋክቸር ሲደረጉ ማኑፋክቸሪንጋቸው ፋሲሊቲው በተለይ ዊዝ ጂኤምፒ ጉድ ማኑፋክቸሪንግ ፕራክቲስ ከሚፈልጋቸው ስታንዳርዶች ጋር አብሮ መሄድ መቻሉን ኮንትሮል ያደርጋል ማለት ነው። ሶስተኛው የዳካ ፓወር እና ሮል
to prepare a list of drug in the country. So አንድ ሀገር ውስጥ ያለው የሚንቀሳቀሰው እያንዳንዱ የመድኃኒት ዲስትሪቢዩሽን ሊስት ውስጥ ያለው ብቻ ነው ዲስትሪቢዩት መሆን የሚችለው ሀገር ውስጥ መንቀሳቀስ የሚችለው። ሊስቱ ላይ ያልተመዘገበ ዳካ ያልመዘገበው መድኃኒት ሀገር ውስጥ መንቀሳቀስም ሆነ መግባትም ሆነ መውጣት አይችልም ማለት ነው። again formulate policy governing the sector and present it for the approval of the government. so the whole organization lead የሚያደርግበት የራሱ የሆነ ፖሊሲ ያወጣል ካወጣ ፎርሙሌት ያደርጋል። ይሄን ካወጣ በኋላ ይሄን ፖሊሲ ከቀረጸ በኋላ አፕሩቫሉ ለገቨርንመንት አፕሩቭመንት ለማግኘት ለገቨርንመንቱ ሰሚት ያደርገዋል ማለት ነው። create favorable condition for the promotion and expansion of drug trade and provide support to those who are involved in the trade. so ትሬዱ ላይ ላሉት ሰዎች favorable የሆነ ምቹ የሆነ condition of trade እንዲኖር ያደርጋል። የንግዱ ላይ ላሉ አካላት ለንግዱ የሚያስፈልጉ ነገሮችን ለማመቻቸት ጥረት ያደርጋል። ያ ብቻ ሳይሆን ሰፖርት ማድረግ ባለበት ኤሪያዎች ሰፖርት ያደርጋቸዋል ማለት ነው። ሶ ስድስተኛው የዳካ ሮል ወይም ደግሞ የዳካ ሪስፖንሲቢሊቲ is to control the quality of raw material and packing materials which are used for the production of drugs. so ለፕሮዳክሽን ኦፍ ድረግ የምንጠቀማቸው አንዳንድ ሮ ማቴሪያሎች as well as ፓኬጂንግ ማቴሪያሎችን ኮንትሮል ያደርጋል። ሞኒተር ዶሜስቲክ ኦር ፎሬን ኒው ሳይንቲፊክ አቺቭመንት ኢን ዘ ድረግ ሴክተር። ሶ ድረግ ሴክተሩ ላይ ሀገር ውስጥም ሆነ ከሀገር ውጪ አንዳንድ አዳዲስ ሳይንቲፊክ የሆኑ አቺቭመንቶች ካሉ አዲስ ሳይንቲፊክ አቺቭመንቶች ካሉ እነሱን ሞኒተር ያደርጋቸዋል። አጌን ፕሪፔር ስታንዳርድ ኦፍ ሴፍቲ ኤፊካሲ ኤንድ ኳሊቲ ኦፍ ትራዲሽናል ሜዲሲን። የትራዲሽናል ሜዲሲኖችን ለትራዲሽናል ሜዲሲኖች ስታንዳርዳቸውን ያወጣላቸዋል ማለት ነው። ቤዝድ ኦን ዳት ሴትድ ስታንዳርድስ ዲ ኳሊቲ ሴፍቲ ኤንድ ኤፊካሲ ኦፍ ትራዲሽናል ሜዲሲን will be regulated and controlled ማለት ነው። ናይንዝ it serves as a drug information center and control drug information to be distributed to professionals and the public. again daka as information center serve ያደርጋል። make follow up on domestic and foreign new scientific achievement on drug sector. so አንደኛ on new እንትን ካለ ሳይንቲፊክ አቺቭመንቶች ካሉ እነሱን ይከታተላል። ቀደም እንዳልነው issue license for conducting clinical trial, monitor the process, evaluate the result and authorize the use of the result in such a way that it benefits the country. so ሀገሪቷን ሊጠቅም በሚችል መንገድ ክሊኒካል ትራያል ላይ የመጀመሪያ ላይ ክሊኒካል ትራያል አንዳንድ መድኃኒቶችን ፎር ክሊኒካል ትራያል ፐርፐስ ስንጠቀማቸው ዝም ብለን አንጠቀማቸውም። ላይሰንስ ያስፈልጋል። ክሊኒካል ትራያል ላይ የሆኑ መድኃኒቶችን ሰዎች ላይ ሄደን ለመሞከር ማለት ነው። ሶ ያን ፍቃድ ከኤፍዲኤ መጀመሪያ ማግኘት ስላለበት ያን ላይሰንስ የመስጠት ማንዴት አለው። ዳካ ይሰጣል። ፎር ክሊኒካል ትራያል ላይሰንስ ይሰጣል ለሆነ ኦርጋናይዜሽን ኢንቨስቲጌት እንዲያደርግ። መስጠት ብቻ ግን አይደለም። አሁን ላይሰንስ ሰጥቶ ችግር የለውም መድኃኒቱን የሆኑ ሰዎች ላይ ሰብሰብ አድርገው ሞክረው እንደዛ ብቻ አይደለም። ምን ያደርጋል? ፕሮሰሱን ሞኒተር ያደርጋል። ማንዴት አለው። ፕሮሰስ ሞኒተር ማድረግ ብቻ አይደለም፣ ሪዛልቱን ጭምር ኢቫሉዌት ያደርጋል። ሪዛልቱን ጭምር ኢቫሉዌት ማድረግ አይደለም፣ ሪዛልቱ ለኮሚዩኒቲው ወይም ለሀገሪቱ እንዲጠቅም አድርጎ ሪዛልቱን ይጠቀመዋል ማለት ነው። ሶ ዳት ኢዝ ሮል ኦፍ ዲ ዳካስ ማለት ነው። 13ኛው ሮል ኦፍ ዳካ ወይም ሪስፖንሲቢሊቲ ኦፍ ዳካ የምንለው it identifies ingredients that cause death or ill health and forward possible remedies by conducting investigation on sample ingredients. so አንዳንድ ኢንግሪዲየንቶች መጥፎ ህመም ወይም ሞት ሊያስከትሉ የሚችሉ አይነት ኢንግሪዲየንቶች ካሉ እነሱ ለይቶ ያስተካክላቸዋል። ኦርጋናይዝ ኳሊቲ ላቦራቶሪ፣ ይሄ ኳሊቲ ኮንትሮል ላቦራቶሪዎችን ኦርጋናይዝ ያደርጋል። ምክንያቱም ገበያ ውስጥ ያሉትን እያንዳንዱ እንትን የመድኃኒት ጥራት ለመቆጣጠር ኳሊቲ ኮንትሮል ላቦራቶሪዎችን ኦርጋናይዝ ማድረግ ስላለበት ኮሌክት ሰርቪስ ፊ፣ የተለያዩ ሰርቪሶችን ኮሌክት ያደርጋል። ፊ ክፍያዎች ማለት ነው። ኦን ፕሮፐርቲ ኢንተር ኢንቱ ኮንትራክት ሲው ኤንድ ቢ ሲውድ ኢን ኢትስ ኦን ኔም ማለት ነው። ሶ የራሱ የሆነ ፕሮፐርቲ ኦን የማድረግ አቅም አለው። ኮንትራክት እና መፈራረም ይችላል ማለት ነው። ሶ እነዚህ 16ቱ they are a role and responsibility of the DACA ማለት ነው። ሶ መጀመሪያ ማንን አየን? the pharmacist and the druggist legislation, the druggist proclamation which is formulated in 1942። ከዛ በኋላ ፋርማሲ ሬጉሌሽን አየን። ኮምፕሬሄንሲቭ የሆነ ሬጉሌሽን የመጀመሪያው ሊጋል ዌዝ የጣለ በ1964 የነበረ
ከዛ ምን መጣን እዚህ ጋር 2009 ላይ የፕሮክላሜሽን ነምበር 661 ምንድነው እሱ ኤፍኤም አካ ሆነ ማለት ነው። ሶ እዚህ ጋር ዳካ የነበረው ኢት ኢዝ ሪስትራክቸርድ ቱ ኤፍኤም አካ ሆነ ማለት ነው። ሶ ዳካ አጠቃላይ ድረግ አድሚኒስትሬሽን ላይ ብቻ ስፔሲፊካሊ የሚሰራ ነበር። ኤፍኤም አካ ግን ፉድንም ጨመረበት ማለት ነው። ፉድን ብቻ አይደለም ፐርሰኔል ሰዎች ይሄ ሄልዝ ሴክተሩ ላይ የሚሰሩትንም ሰዎች ጭምር ጥራታቸውን ኢንቫይሮንመንቱን ጭምር እና ፋሲሊቲውን ጭምር ኮንትሮል ማድረግ የፋርማሲስት ማንዴት ነው ተብሎ ተጨመረበት ማለት ነው። ሶ the DACA was restructured as a food, medicine, healthcare administration and control authority FMACA of Ethiopia by the proclamation number 661 2009 ማለት ነው። So in 2010 it gave additional responsibilities like regulation of food, healthcare personnel and health institutes by regulation number 189 2010 ማለት ነው። So 2009 ይሄ ፕሮክላሜሽን ከወጣ በኋላ መድኃኒትን ያካትት ከመድኃኒት ውጪ የተለያዩ ነገሮችንም ይሄ ምግብ አዝዌላስ ሌላ ምንድነው ያልነው ሄልዝ አድሚኒስትሬሽን ፋሲሊቲውን አዝዌላስ ፐርሶኔል እነዚህን ሁሉ አድሚኒስትር ያድርግ የሚለው ፕሮክላሜሽን ከወጣ በኋላ 2010 ላይ ያን አረጋገጡ ማለት ነው። ሶ 2010 ላይ established as an autonomous government office having its own legal personalities ራሱን የቻለ ራስ ገዝ የሆነ government office ነው legal personality ማለት ነው። with its own legal personality the authority shall be accountable to the Ministry of Health እዚህ ጋር ኤፍኤምአካ ዳይሬክትሊ የስልጣን እንትኑ ተጠሪነቱ ለሚኒስትሪ ኦፍ ሄልዝ ነው ማለት ነው። ኤፍኤምአካ ለሚኒስትሪ ኦፍ ሄልዝ ነው ተጠሪነቱ። እንትና ጋር ግን ስትሄዱ ራሱን የቻለ ፌደራል የሆነ እንትን ነው። አሁን ኤፍዲኤ ግን ሲሆን ኤፍዲኤ የሚቀጥለው ላይ የምናየው ማለት ነው። ኤፍዲኤ ራሱን የቻለ ፌደራል የሆነ ፖዚሽን ያለው ፌደራል ሌቭል ነው ያለው እና አንድ እሱ ነው። ሁለት ደግሞ ዳይሬክትሊ ተጠሪነቱ ለመንግስት ነው ማለት ነው ያኛው። So the objective of the authority is to protect the health of the consumer. So ziga the main objective የኤፍኤምአካው main objective የእያንዳንዱን ሰዎች health state protect እና control ማድረግ ነው ማለት ነው። so ይሄን እንዴት ነው እሱ የሚያደርገው የእያንዳንዱን health consumer ወይም ተጠቃሚ እንዴት ነው እሱ ኢንሹር የሚያደርገው healthአቸውን ስንል አንደኛ by ensuring the food safety and the quality የምግብን ኳሊቲ እና ሴፍቲ ኢንሹር በማድረግ ዳካ ግን ስለ ምግብ ምንም የሚመለከተው ነገር የለም። ስለ ፐርሶኔል which works in the health facilities ምንም የሚመለከተው ነገር የለም። በጥራት መድኃኒቱን ሰሩት አልሰሩት it doesn't care about that. It only cares about the drug which is the final product of the drug ማለት ነው። ሶ እዚህ ጋር ግን ስለ ፉድ ስለ ፐርሶኔል ስለ ፋሲሊቲው ምናምን ኤፍኤምአካ ይጨነቃል ማለት ነው። ሴፍቲ ኤፊካሲ ኳሊቲ ኤንድ ፕሮፐር ዩዝ ኦፍ ሜዲሲን ይሄንን ኢንሹር ያደርጋል በማድረግ ሄልዝ ኦፍ ኮንሱመርን ኢንሹር ያደርጋል። አጌን ኢት ኢንሹርስ ዘ ኮምፒተንስ ኤንድ ኤቲክስ ኦፍ ሄልዝ ፕሮፌሽናልስ again it ensures the competence and ethics of health professionals, standard of health institutions and hygiene and environmental health protections, suitability for individual and community health እነዚህን ሁሉ ስታንዳርድ ኦፍ ሄልዝ ኢንስቲትዩሽን ካለ እነሱ ኢንሹር ያደርጋል። ሃይጂን ንጽህና and environmental health protection and suitability for individual and community health እነዚህን ኢንሹር ያደርጋል። ንጽህናን ጨምሮ environmental conditionን ከማስተካከል ጀምሮ ማንዴት ይወስዳል ማለት ነው። The rapid growth and development of pharmaceutical sector after the downfall of the drug in Ethiopia has led to the provision of majority of pharmaceutical and medical supply being supplied by both the public and private sectors ማለት ነው። ደርግ ከወደቀ በኋላ ኦልሞስት ኢትዮጵያ ውስጥ ፋርማሲካል ሴክተሩ በጣም በሚገርም ፍጥነት ራፒድሊ ነው ያደገውና ይሄ ራፒድሊ ማደጉ ደግሞ ምንን አመጣ? ማጆሪቲ ኦፍ ፋርማሲካል and medical supply are being supplied እንዲሆኑ ተደረገ ማለት ነው። ሶ ማጆሪቲ ኦፍ ፋርማሲውቲካል as well as medical supplies ማለት ነው። ሶ እነዚህ ሜዲካል ማቴሪያሎችም ሆኑ ሜዲካል ፋርማሲውቲካል
ፕሮዳክቶች በብዛት መስፋፋት ጀመሩ ማለት ነው። ቦዝ ፕራይቬት ሴክተሮችም ጭምር ያከፋፈላሉ፣ ያስገባሉ፣ ኢምፖርት ያደርጋሉ፣ ኤክስፖርት ያደርጋሉ። ሆልሴለሮች ያከፋፈላሉ። ፕራይቬት ሆልሴለሮች አሉ፣ ፕራይቬት ኢምፖርተሮች አሉ፣ ፕራይቬት ኤክስፖርተሮች አሉ። ይሄን ሜዲካል ሰፕላይ አዝ ዌል አስ ፋርማሲካል ፕሮዳክትን ኢምፖርት ኤክስፖርት የሚያደርጉ እነዚህ ሁሉ እና የመንግስት አካላትም አለ። በመንግስት ደረጃ ኢምፖርት ኤክስፖርት አዝ ዌል አስ ይሄ ሆልሴሊንግ የምንላቸው እያንዳንዱ ነገሮች አሉ እና እነዚህ የሆኑት ደርግ ከወደቀ በኋላ ነው ማለት ነው። ሶ ዜር ወር አፕሮክሲሜትሊ 32 plants small and large scale which are involved in the manufacturing of pharmaceutical and related products in Ethiopia. So ከነዚህ ከ32ቱ ደግሞ 12ቱ large scale manufacturing ላይ ሲሳተፉ የቀሩት 20ዎቹ ደግሞ they involve in a small scale manufacturing of medical devices like supplies, laboratory reagents, ኮስሜቲክስ እና ዲስኢንፌክታንትስ 20ዎቹ እዚህ ላይ ማኑፋክቸሪንግስ እዚህኛው ላይ ማኑፋክቸር ሲያደርጉ የቀሩት እነዚህ 12ቱ ግን ኦን ዲ ማኑፋክቸሪንግ ኦፍ ጀነሪክ ፊኒሽድ ፋርማሲካል ዶዜጅ ፎርም ላይ ያተኩራሉ ማለት ነው። ሶ ሜንሊ እነዚህ 32ቱ በተለይ ከደርግ ከወደቀ በኋላ ኢትዮጵያ ውስጥ በመስፋፋቱ ምክንያት ፋርማሲካል ሴክተሩ በጣም በማደጉ ምክንያት የመጡ ናቸው ማለት ነው። ሌላው ቀደምዬ የዳካ ሮል ምንድናቸው ብለን 16 ሮሎችን ያህል ጠቅሰን ነበር። እዚህ ጋር ደግሞ ወደ 20 የሚደርሱ አይነት 26 እዛ አካባቢ የሚደርሱ አይነት ሮል ኦፍ ኤፍኤም ካለ ሶ ዊ ዊል ሲ ኢች ዋን ባይ ዋን ማለት ነው። ሶ ከዛኛው ወር ተመሳሳይ ስለሆነ ጀስት ለመፍጠን እሞክራለሁ። ሶ ዲ ፈርስት ሮል ኦፍ ኤፍኤም ኢዝ ቱ ፕሪፔር ሄልዝ ሬጉላቶሪ ስታንዳርድስ ኤንድ ሰብሚት to appropriate organ and up on approval ensures the implementation ማለት ነው። የመጀመሪያው ስታንዳርዶች ሰብሚት ማድረግ ነው ለኤፊካሲ ሴፍቲ እና ኳሊቲያቸውን ኢንሹር ለማድረግ ማለት ነው። እነዚህን ስታንዳርዶች ሰብሚት ካደረገ በኋላ ኢምፕሊመንት መሆናቸውን ይቆጣጠራል ማለት ነው። ሶ ስታንዳርዶች ሰብሚት ሲያደርግ አንደኛ እነዚህ ስታንዳርዶች it might be based on safety and quality of the food, safety, efficacy, quality and proper use of medicine ሊሆን ይችላል ስታንዳርዱ። competence and ፕራክቲስ ኦፍ ሄልዝ ፕሮፌሽናልስ ለነዚህ አሁን ሄልዝ ፕሮፌሽናሎቹ ስታንዳርድ ወይም በቂ ኤፊሽንት የሆነ ሄልዝ ፕሮቫይደር አለ ለማለት የሚያስችለውን ስታንዳርድ ነው የሚያወጡት ማለት ነው። ሃይጂን ኤንድ ኢንቫይሮንመንታል ሄልዝ በቂ የሆነ ሃይጂን አዝ ዌል አዝ ኢንቫይሮንመንታል ሄልዝ አለ ለማለት የሚያስችለውን ስታንዳርድ ሴት ያደርጋሉ ማለት ነው። ኮምፒተንስ ኦፍ ሄልዝ ኤንድ ኮንትሮለብል ሄልዝ ሪሌትድ ኢንስቲትዩሽንስ እነዚህ ናቸው የመጀመሪያዎቹ። ሁለተኛው ኢሹ ሪኒው ሰስፔንድ ኤንድ ሪቮክ ሰርቲፊኬት ኦፍ ኮምፒተንሲ። ሶ ሰርቲፊኬት ኦፍ ኮምፒተንሲ አንደኛ ኢሹ ማድረግ ሰስፔንድ ማድረግ ይችላል፣ ሪቮክ ማድረግ ይችላል፣ መስጠት መቀበል ሰስፔንድ ማድረግ ይችላል። ከነማን ነው ግን ይሄን ማድረግ የሚችለው ስንል ሰርቲፊኬት በሰርቲፊኬት የሚሰሩ አካላት ማለት ነው። እነማን ናቸው እነዚህ? ስፔሻላይዝድ የሆኑ ሄልዝ ኢንስቲትዩሽኖች፣ ፉድ ኤንድ ሜዲሲን ፕሮሰሲንግ ፕላንትስ፣ ኳሊቲ ኮንትሮል ላቦራቶሪስ፣ ባዮ ኢኩቪለንስ ሴንተሮች፣ ኢምፖርት ኤንድ ኤክስፖርት ሴንተርስ ኤንድ ስቶሬጅ ኤንድ ዲስትሪቢዩተርስ እነዚህ ሁሉ ዊዝ ሰርቲፊኬት ስለሆነ የሚሰሩት ሰርቲፊኬት የመስጠት ሰርቲፊኬታቸውን በስርዓት በአግባቡ አስ ፐር ዘ ሴትድ ስታንዳርድ የማይሰሩ ከሆነ ሪቮክ የማድረግ አስ ዌል አስ ችግር ካለና ጥርጣሬ ካለ ሰስፔንድ የማድረግ ማንዴት አለው ማለት ነው። ኢኒሺየት ፖሊሲ ኤንድ ሌጅስሌሽን ኤንድ ሰብሚት ፎር ገቨርንመንታል አፕሩቫል ሶ የሚመራበትን ራሱ የሚመራበትና ስራዎችን የሚያስኬድበትን ወደ መሬት የሚያወርድበትን ከላይ ይቆጣጠራቸዋል። ያንውን የሚቆጣጠርበትን ወይ ፖሊሲ ፎርሙሌት ያደርጋል። ፎርሙሌት ካደረገ በኋላ ግን ዳይሬክት ወደ ስራ ይገባል። ፎርሙሌት ያደረገውን ፖሊሲ ለገቨርንመንቱ ሰብሚት አድርጎ አፕሩቫል ካገኘ በኋላ ነው ፖሊሲውን ወደ መጠቀም የሚሄደው ማለት ነው። ይሄ መሆኑ it strengthens the quality of the food and medicine as well as the competence of health professional and health institutions ማለት ነው። አራተኛው to serve as information center for medicine, food, health professionals and the health and controllable health related institutions ማለት ነው። ሶ ምንድነው እሱ as drug information ስንል አሁን ዳካ ላይ ዳካም ለምሳሌ it serves as information center ብለን ነበር። ግን ምንድነው እሱ ልዩነታቸው? ዳካ ላይ ዳካ serves as information center ስንል ለፔሸንቱና ለሄልዝ ፕሮቫይደሮቹ ነው። እዚህ ጋር ግን እና ስለ መድኃኒቱ ነው ኢንፎርሜሽን ፕሮቫይድ የሚያደርገው ዳካ ሲሆን ድራግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ። ኤፍኤምአካ ግን እንደዛ አይደለም። አንደኛ ስለ መድኃኒት ነው። ከመድኃኒት ውጪ ግን ስለ ፉድም
አዝዌላ ስለ ፐርሶኔሎቹ ስለ ሃይጂኖች ምናምን የተለያዩ ኢንፎርሜሽኖች ፍሎ ያደርጋሉ በኤፍኤምአካ ውስጥ ማለት ነው። ግን ፍሎ ተደራሽነቱ ለሄልዝ ፕሮፌሽናልስ ሊሆን ይችላል፣ ለኢንስቲትዩሽኖች ሊሆን ይችላል፣ ለፔሸንት ሊሆን ይችላል ማለት ነው። the information might be about the medicine, the food, the health professionals and the health and controllable health related institutions ሊሆን ይችላል ማለት ነው። so ሌላው to identify ingredients that cause death or ill health and take appropriate measure by conducting investigation of sample ingredients. so የኢንግሪዲየንቱን ሳምፕል በመውሰድ ኢንቨስቲጌሽን ሰርቶ ጥናት ካደረገ በኋላ እያንዳንዱ ኢንግሪዲየንቶች ሴፍ ናቸው ወይስ አይደሉም፣ ካሉት ኢንግሪዲየንቶች ውስጥ ሴቭ ያልሆነ ቶክሲክ የሆነ ወይም ጉዳት ሊያደርስ የሚችል እስከ ሞትም ሊያደርስ የሚችል አይነት ኢንግሪዲየንት ካለ እሱን ነጥሎ ማውጣት፣ እሱን ማስተካከል ስራው ነው ማለት ነው። ይሄኛው ምን ያደርግልናል? ሜዲሲን አደልትሬሽን አዝ ዌል አዝ ካውንተርፌት እንዳይኖር ፕሪቨንት ያደርግልናል ማለት ነው። ይሄን ማድረጉ ኦርጋናይዝ ኳሊቲ ኮንትሮል ላቦራቶሪስ አዝ ኒድድ ቱ ካሪ አውት ኢትስ ዲዩቲ። ሶ የእያንዳንዱን ኢንግሪዲየንቶች ኳሊቲ ኢንሹር ለማድረግ ምን ያደርጋል? ኳሊቲ ኮንትሮል ላቦራቶሪዎችን ኦርጋናይዝ ያደርጋል ማለት ነው። ኢሹ ኢምፖርት ኤንድ ኤክስፖርት ፐርሚትስ for food, medicine, raw material and packaging material, keep entry or exit permit. so import export mandate permission የሚሰጠው እሱ ነው ማለት ነው። so አሁን ኢትዮጵያ ውስጥ ምንድናቸው እነዚህ ኢምፖርት ኤክስፖርት as well as ምንድናቸው ኢትዮጵያ ውስጥ የሚገቡት የሚወጡት ምናምን ስንል በዳካ ጊዜ ኖርማሊ ጀስት መድኃኒት ብቻ ነበር። አሁን ግን በኤፍኤምአካ ጊዜ አንደኛ ምግብ አለ፣ ኢምፖርት ኤክስፖርት ይደረጋሉ የታሸጉ ምግቦች ምናምን እነሱን ኮንትሮል ያደርጋል። አዝ ዌል አዝ ኢምፖርት አዝ ዌል አዝ ኤክስፖርትም እንዲሆኑ ጭምር ሰርቲፊኬት ኦፍ ኮምፒተንስ የሚሰጠው ኤፍኤምአካ ነው ማለት ነው። ሮው ማቴሪያሎች አሉ፣ እነዚህ መድኃኒትም ሊሆን ይችላል ወይም ምግቡን ለመስራት የሚያገለግሉ አዝ ሮ ማቴሪያል እነሱ አሉ። ሌላው ደግሞ ፓኬጂንግ ማቴሪያሎች አሉ። እነዚህም ፓኬጂንግ ማቴሪያሎችም ጭምር ኢምፖርት ኤክስፖርት ወይም ዲስትሪቢዩት እንዲሆኑ ሰርቲፊኬት ኦፍ ኮምፒተንስ ያስፈልጋቸዋል። ዊዛውት ዳት ሰርቲፊኬት ኦፍ ኮምፒተንስ ምንም አይነት ኢምፖርቴሽን ኤክስፖርቴሽን ዌላዝ ምንም አይነት ዲስትሪቢዩሽን ኦፍ ዳት ማቴሪያል አይኖርም ማለት ነው። ጊቭ ኢንትሪ ኦር ኤግዚት ፐርሚት፣ ሌላው ኢንትሪ እና ኤግዚት ፐርሚት የሚሰጠውም ጭምር ኤፍኤምአካ ነው ማለት ነው። ሶ ሌላው ቱ ፕሪፔር ፋርማኮፒያ ፎር ዚ ካንትሪ structure the medicine included in the pharmacopoeia into different categories, divide the pharmacopoeia whenever necessary. ሌላው ኤፍኤምአካ ላይ ሮሉ ሌላኛው ሮል ምንድነው? እሱ ፋርማኮፒያ። ይሄ ፋርማኮፒያ ማለት የድረግ ስታንዳርዶችን አዝ ዌል አዝ ኳሊቲያቸውን ኢንሹር ለማድረግ ሌብሊንጋቸው ያለበት እያንዳንዱ ማኑፋክቸር የሚደረጉበት ፕሮሰስ ወይ ፎርሙሌት የሚደረጉበት ፎርሙላ ይሄ ማስተር ፎርሙላ ምንለው ማለት ነው። እሱን ጨምሮ የተለያዩ የምንጠቀማቸው ኢንግሪዲየንቶች ሶርስ ኦፍ ዘ ኢንግሪዲየንትስ እነዚህን ሁሉ የያዘ ፋይል ኦፍ ፋርማሲ ምንለው ፋርማኮፒያ ነው ማለት ነው፣ መጽሐፍ ማለት ነው። ይሄንን እያንዳንዱ ሀገራት አላው ሜንሊ የብሪቲሽ ፋርማኮፒያ እና የዩኤስኤ ፋርማኮፒያ ነው፣ ዩናይትድ ስቴትስ ኦፍ ፋርማኮፒያ ነው የምንጠቀመው ሜንሊ ማለት ነው። ግን እያንዳንዱ ሀገራት የራሳቸው ፋርማኮፒያ ቢኖራቸው ጥሩ ነውና ኢትዮጵያን ፉድ ኤንድ ድረግ አድሚኒስትሬሽን አሁን ያለው ከመሆኑ በፊት ኤፍኤምአካ ምንለው ማንዴት አለው ፋርማኮፒያ ሊኖረው ይገባል ሲል እኛ አሁን እስካሁን ድረስ ያለን አይመስለኝም። ያን በኢትዮጵያ ደረጃ ፋርማኮፒያ ስታንዳርድ ይወጣ አይመስለኝም። ግን ከወጣ በኋላም ምን ማድረግ አንደኛ ፋርማኮፒያ ፎርሙሌት የማድረግ የማዘጋጀት ሮል አለው፣ ግዴታ አለበት። ሌላው ፋርማኮፒያ ካዘጋጀ በኋላ እነዚህ የተለያዩ ስትራክቸር ኦፍ ሜዲሲንን ካታጎራይዝ ማድረግ መቻል አለበት። ሶ ዲፈረንት ስትራክቸር ኦፍ ሜዲሲኖች የየራሳቸው ካታጎሪ ያላቸው እንደ ፋርማኮፒያ እና እነዚህን ካታጎራይዝ የማድረግ ማንዴት አለው፣ ሮል አለው። አጌን ዌኔቨር ኢት ኢዝ ኔሴሰሪ ይሄን ያወጣውን ፎርሙሌት ያደረገውን ፋርማኮፒያ ሪቪው ማድረግ መቻል አለበት ማለት ነው። አጌን it undertakes and coordinates post market surveillance and take appropriate measures. so መድኃኒትም ሆነ ምግብ ወይ ሮ ማቴሪያል ወይ ፓኬጂንግ ማቴሪያል ወደ ገበያ ከመጣ በኋላ ገበያ ውስጥ የሚያሳየው ኢፌክት ሳይድ ኢፌክቶች ካሉ መጥፎ የሆኑ unnecessary ኮንሲኩዌንሶች ካሉ እነዚህን ሁሉ ሞኒተር ማድረግ ማንዴት አለውና we call it ይሄ ፋርማኮቪጂላንስ እንደምንለው ማለት ነው። so post market surveillance አስፈላጊ ነው ማለት ነው to ensure the safety and quality of the food and medicine that are put into use ማለት ነው።
ሶ ሌላው ኢቫሉዌት ኤንድ ሬጅስተር ሜዲሲን ኤንድ ሪኒው ሰስፔንድ ኤንድ ሪቮክ ሳች ሬጅስትሬሽን። ሶ አንደኛ ሜዲሲንን ኢቫሉዌት የማድረግ ማንዴት አለው። ኢቫሉዌት ካደረገ በኋላ ሬጅስተር የማድረግ አቅም አለው። ሬጅስተር ማድረግ ብቻ አይደለም ሪኒው ማድረግ ይችላል። ሬጅስተር ያደረገውን መድኃኒት ሰስፔንድ ማድረግ ይችላል፣ ሪቮክ ማድረግ ይችላል ማለት ነው እነዚህን ሬጅስትሬሽኖች። ሶ ኤኒ ሜዲሲን ማኑፋክቸረር ኦር አን ኤጀንት ሜይ ኦንሊ ማኑፋክቸር ኦር ኢምፖርት ሜዲሲን ዛት ኢዝ ኢንክሉድድ አንደር ዲ ናሽናል ድራግ ሊስት ማለት ነው። ማንኛውም አካል ማስገባትም ሆነ ማውጣት የሚችለው ዲስትሪቢዩት ማርኬቱ ውስጥ ማከፋፈልም የሚችለው በገበያ ውስጥ በዚህኛው በኤፍኤምአካ የተመዘገቡ እና ሬጂስተርድ የሆኑ መድኃኒቶችን ብቻ ነው ማለት ነው። ለምንድን ነው ስንል እነዚህ ሬጂስተርድ ለመሆን የሚያልፉት ኢቫሉዌሽን ወይም ኢቫሉዌሽን ስቴፖች አሉ። እነዚህን ኢቫሉዌሽን ስቴፖች ካለፉ በኋላ ነው መመዝገብ ያለባቸው ማለት ነው። the authority shall issue a certificate of registration of medicine or market authorization after ምክንያቱም እዚህ ጋር እንደምታዩት authority shall issue a certificate of registration of medicine or market authorization after assuring the medicine's manufacturer compliance to a good manufacturing practice። የመጀመሪያው ማኑፋክቸረሩ with GMP compliance አለው ወይስ የለውም፣ ከጉድ ማኑፋክቸሪንግ ፕራክቲስ ካስቀመጠው ስታንዳርድ ጋር አብሮ የሚሄድ ወይም በስታንዳርዱ ልክ ነው ወይ መድኃኒቱ የተሰራው የሚለውን ኢንሹር ካደረገ በኋላ ነው ማርኬት አውቶራይዜሽን የሚሰጠው። ሁለተኛ the medicine dossier ኢቫሉዌት ይደረጋል። ሚኒንግ ፕሮዳክት ኢንፎርሜሽን ማለት ነው። ሶ ኮንቴንት ኦፍ ዘ ፕሮዳክት፣ ኤክሲፒየንቶች፣ ዌይ ኦፍ ፎርሙሌሽን እያንዳንዱ ፕሮዳክት ዶዚየሩ ኢቫሉዌት ይደረጋል። ኢቫሉዌት የተደረገው ቴስት ሪዛልት ላይ እዚህ ፕሮዳክት ዶዚየር ላይ በተቀመጠው ኢንፎርሜሽን ልክ እና ስታንዳርድ ልክ ነው። ቴስት ሲደረግም the same ስታንዳርድ መስጠት መቻል አለበት ማለት ነው። the medicine fulfill ላቦራቶሪ ኳሊቲ ቴስት ሪኳየርመንቶች አሉ። ኳሊቲ ቴስት ማለት ይሄ ተፈራርመን መድኃኒቱን ከካምፓኒው የተቀበልንበት አለ። ከካምፓኒው ስንቀበል ፕሮዳክት ዶዚየር ላይ ስለ ካምፓኒው ይሄን ያክል ግራም ኦፍ ይሄን ያክል ኢንግሪዲየንቶች አሉት ይሄ መድኃኒት ወይም ይሄ ምግብ ምናምን የሚሉ ነገሮች ይቀመጣሉ ሌብሊንግ ላይ ማለት ነው። ቴስት ሲደረግ ላቦራቶሪ ውስጥ እነዚህ መኖር መቻል አለባቸው። እነዚህ ኢንፎርሜሽኖች ደግሞ ማርኬት ዶዚየር ላይ ፕሮዳክት ዶዚየር ላይ ነው የሚቀመጡት ማለት ነው። እነዚህ ሁሉ እነዚህ በተለይ ሶስቱ ጂኤምፒ ፕሮዳክት ዶዚየር እና ላቦራቶሪ ቴስት ኢንሹር ተደርጎ ነው ማርኬት አውቶራይዜሽን የሚሰጠው ማለት ነው። ለዚህ ነው ማርኬት አውቶራይዜሽን ያልተሰጠው ሬጂስተርድ ያልተደረገ መድኃኒት ገበያ ውስጥ ቢዞር ኢፊካሲው ኳሊቲው አዝ ዌል አስ ሴፍቲው አይታወቅም ማለት ነው። ኢት ማይት ኮዝ ዴንጀር ቱ ዲ ፐብሊክ ማለት ነው። ሌላው የኤፍኤምአካ ሮል እና ሪስፖንሲቢሊቲ ምንድነው እሱ ስንል ኢት አውቶራይዝ ኮንዳክቲንግ ክሊኒካል ትራያል። ሶ ክሊኒካል ትራያል ለማድረግ ኮንዳክት ለማድረግ ይሄ ሰዎች ላይ የሚደረገውን ምርምር ለማድረግ እንዲያደርጉ አውቶራይዜሽን ይሰጣል። ኤፍኤምአካ ነው አውቶራይዜሽን የሚሰጠው። ሞኒተር ዲ ፕሮሰስ ኢቫሉዌት ዘ ሪዛልት ኤንድ አውቶራይዝ the use of the result and suspend or stop the clinical trial ወይ አስፈላጊ ከሆነ ሰዎች ላይ ጉዳት ካለ ወይ የማንፈልገው አይነት ውጤት ካለ እያንዳንዱን ፕሮሰሱን ይከታተላል። ፕሮሰሱን ከተከታተለ በኋላ አውትካም ኦፍ ሪዛልቱን ለኮሚኒቲው በሚጠቅም ወይ እንዲሆን ያደርገዋል። የማይሆን ከሆነና ጥሩ ነገሮች ከሌሉ ግን ሰስፔንድ ወይም ክሊኒካል ትራያሉን የማስቆም አቅምም አለው ማለት ነው። ኤፍኤምአካ ሞኒተር ኤንድ ኮንትሮል ኦፍ ናርኮቲክ ድራጎች ካሉ እነዚህን ሞኒተርና ኮንትሮል ያደርጋል። ናርኮቲክ ድረጎች ሲሆኑ ሙሉ ማኑፋክቸሪንጋቸውን፣ ኢምፖርት ሲሆኑ፣ ኤክስፖርት ሲሆኑ ዲስትሪቢዩሽናቸውን፣ ፕሪስክራይቢንጋቸውን ጭምር ዲስፔንሲንጋቸውን ዴር ዩዝ ሪከርዲንግ ኤንድ ሪፖርቲንግ ኤንድ ፕሪቨንት ዜር አቢዩዝ ማለት ነው። ሶ ናርኮቲክ ድረጎች አስ ዌል አስ ሳይኮትሮፒክ ድረጎች ብዙ ጊዜ አቢዩዝድ ስለሚደረጉ ሜንሊ they are monitored and controlled ስፔሻል ወይ ማለት ነው። ሶ ሬጉሌሽን ኦፍ ቶባኮ ፕሮዳክቶችንም ሬጉሌት ያደርጋል። ዴር ኮንቴንት፣ ማኑፋክቸሪንግ፣ ኢምፖርት፣ ኤክስፖርት፣ ዲስትሪቢዩሽን፣ ሴል ኤንድ ዩዝ፣ ፓኬጂንግ ኤንድ ሌብሊንግ ኦፍ ቶባኮ ፕሮዳክትስ፣ አድቨርታይዝመንት ኤንድ ፕሮሞሽን አዝ ዌል አዝ ዴር ዲስፖዛልስ አር ኦልሶ ሬጉሌትድ ባይ ዲ ኤፍኤምአካ ማለት ነው። 15ኛው ሮል they undertake inspection on plane entering
the country and undertake fumigation and give a certificate for planes departing the country. So ከሀገሪቷ ውስጥ የሚወጡ ፕሌኖች ካሉ ወደ ሀገር ውስጥ የሚገቡ ፕሌኖች ካሉ ለነዚህ ሁሉ ኢንስፔክት ያደርጋቸዋል እና ልክ ሲወጡና ሲገቡ ሰርቲፊኬት ይሰጣቸዋል። ይሄ ሰርቲፊኬሽን የሚሰጠው to ensure protection of health and control of communicable disease ለምንድነው እሱ አንድ ሰው ከሌላ ሀገር ወደኛ ሀገር ሲመጣ ልክ ሲገባ የተለየ ኮንታሚኔሽን ካለበት ወይም የተለየ ኮሚኒካብል ዲዚዝ ካለበት ተላላፊ የሆነ በሽታ ካለበት ኳራንቲን ውስጥ ሊቀመጥ ይችላል ማለት ነው። ወይም ደግሞ እሚድን ከሆነ ከዳነ በኋላ ወደ ህዝቡ እንዲቀላቀል ይደረጋል ማለት ነው። ይሄኛው ሜንሊ አሁን የተለያዩ ፓንዳሚኮች ካሉ ለምሳሌ የተለያዩ አይነት ወረርሽኞች ምናምን ነገር ካሉ ቶሎ ለመከላከል ይጠቅመናል ማለት ነው። ልክ ከሀገር ሲወጣም በዛው ልክ ጤናው በደንብ ታይቶ ቼክ ተደርጎ ሰርቲፊኬት ተሰጥቶት ነው የሚወጣው። ሲገባም ልክ እንደዛው ማለት ነው። undertake control of communicable disease at entry and exit port on international travelers and where necessary prohibit them from entry or exit or subject them to be quarantined ማለት ነው። so ቀደም እንዳልኳችሁ ነው ማለት ነው ይሄኛው። so ensure that necessary preventive and control measures are taken in the case of outbreak of transregional communicable disease ማለት ነው። so የቀደሙ ኖርማል ፕሌኖቹ ነው ኢንስፔክት አድርጎ ፉሚጌሽን so የሚገቡትና የሚወጡትን ፕሌኖች it undertake fumigation and give certificate for plane departing the country ማለት ነው። so እዚህኛው ደግሞ የሚገቡ ትራቨለሮቹ ላይ ጭምር ለትራቨለሮቹ ጭምር ነው ሰርቲፊኬት የሚሰጠው ማለት ነው። ንጹህ መሆናቸው ከየትኛውም በሽታ ንጹህ ጽዱ መሆናቸውን ኢንሹር የሚያደርግ የሚያሳይ ሰርቲፊኬት ማለት ነው። so issue renew suspend and revoke licenses to insufficiently available health professionals so ሰርቲፊኬት ይሰጣል ሰስፔንድም ያደርጋል ብለናል። መቀበልም ይችላል። ሰርቲፊኬት የተሰጠ ሰርቲፊኬት ልክ በማይሆን መንገድ ከተሰጠ ወይም insufficiently available health professionals ካሉ ለነዛ ላይሰንሱ ይነጠቃሉ ማለት ነው። again for complementary and alternative medicine practitioners ይሰጣቸዋል ሊሰጥ ይችላል። health professionals coming privately or in group from abroad to deliver health service ለነዚህ ሰርቲፊኬት ሊሰጥ ይችላል ማለት ነው። so ለትራዲሽናል ሜዲሲን ፕራክቲሽነሮችም ሰርቲፊኬት ሊሰጥ ይችላል። ይሄ ለምንድነው እሱ ቅድምዬ ምን አለን ላይክ ዳካ ላይም ስናየው ድረግ አድሚኒስትሬሽን ኤንድ ኮንትሮል አውቶሪቲ ላይ ስናየው ምን አየን ለስታንዳርዶች ሴት ያደርጋል። ለትራዲሽናል ሜዲሲን ስታንዳርድ ሴት ያደርጋል። ስታንዳርድ that ensures the safety, efficacy as well as the quality of the traditional medicine ማለት ነው። so as per this standard if the medicines of the traditional medicines are not harmful and if they fulfill this standard which is derived or formulated by this DACA so the medical practitioners the traditional medicinal practitioners might have use certificate ማለት ነው። so ኖርማል ፕሮፌሽናል የሆነ ሰርቲፊኬት ሊሰጣቸው ይችላል ማለት ነው። ካልሆነ በዛው ልክ ይቀበሏቸዋል ማለት ነው። so ensure proper disposal of expired medicine and food and their raw material expired ካደረገ ዲስፖዝ ይደረጋል። ensure that handling and disposal of transregional solid and liquid wastes from different institutions are not harmful to public health. Control illegal food, medicine and health service and take appropriate measure. Ensure that the quality of trans-regional water supply for the public is up to the standard. Ensure availability of necessary hygienic requirements in controllable health-related institutions under the federal government. Hygienic requirements መኖራቸውን controllable health-related institutions ውስጥ ሃይጂኒክ እነዚህ ከንጽህና ጋር ተያይዞ ያሉ ሪኳየርመንቶች as per the GMP ማለት ነው ጉድ ማኑፋክቸሪንግ ፕራክቲስ በሚፈልገውና ባስቀመጠው ስታንዳርድ ልክ መኖራቸውን ኢንሹር ያደርጋል። provide necessary support to state regulatory bodies on food, medicine and healthcare with a view to harmonizing federal and regional regulatory system. እነዚህ ሁሉ እነዚህ 23ቱ they are the roles of the FMACA ማለት ነው። so ሜዲሲን ሬጅስትሬሽን ስንል ምን ማለታችን ነው የሚለውን ደግሞ እናያለን ማለት ነው። so no medicine shall be produced locally or imported
and put in use unless it is duly registered by the executive organ after being tested for its safety, efficacy and quality. so ይሄኛው ፕሮክላሜሽን በፕሮክላሜሽን 661 በ2009 ኦን ፓርት 4 ላይ የወጣ በኤፍኤምአካ ውስጥ ያለ ሜዲሲን ሬጂስትሬሽን ሩል ነው ማለት ነው። ሶ ማንኛውም መድኃኒት ሬጂስተር ሳይደረግ በኤንዲኤ ናሽናል ሬጉላቶሪ አፌር ወይም ይሄ ኢኤፍዲኤ ሬጂስተር ሳያደርገው ኢምፖርትም ኤክስፖርትም ዲስትሪቢዩትም መሆን አይችልም ማለት ነው። ሶ ማንነቱ ያን ሲያደርግ ቢገኝ ስህተት ነው፣ ወንጀል ነው ማለት ነው። ሶ ኦርጋናይዜሽን ስትራክቸር ኦፍ ዘ ኤፍኤምአካ የራሱ የሆነ ኦርጋናይዜሽናል ስትራክቸሮች አሉት። ሶ ዴር ዊ ሃቭ ዳይሬክተር ጀነራል የምንለው አለ፣ ዳይሬክተር ጀነራሉ አለ። ከዛ ሁለት ዲፒቲ ዳይሬክተር ጀነራል ማኔጀር፣ ሁለት ዲፒቲ ዳይሬክተር ጀነራል ማኔጀር አለ። ዳካ ላይ ግን አንድ ዲፒቲ ዳይሬክተር ጀነራል ማኔጀር ነው ያለው። ሶ ኖርማል ዳይሬክተር ጀነራል አለ። እዛው ሶስት ክፍሎች አሉ። ከነዚህ ሶስቱ ክፍሎች ሶ ዊ ሃቭ ሂውማን ኤንድ ፋይናንሻል ዳይሬክተሮት የምንለው አለ። ይሄ ሰዎችና ፋይናንሻል ኢሹን ማኔጅ የሚያደርግልን ክፍል እዚህ ውስጥ ሂውማን ሪሶርስ ማኔጅመንት ቲም አለ፣ ፋይናንስ ፕሮኪውርመንት ኤንድ ፕሮፐርቲ ቲም አለ፣ ጀነራል ሰርቪስ ቲም አለ ማለት ነው። ሶ ሌላው ኳሊቲ ኤንድ ኮምፕላያንስ ዳይሬክቶሬት የምንለው ነው። ጀነራል ዳይሬክሽን ጀነራል ውስጥ ያለ ስራ ያለ ማለት ነው። ሶ ይሄኛው ስለ ኳሊቲ አዝዌላ ስለ ኮምፕላያንስ ነው የሚመለከተው ማለት ነው። ሶ ኮምፕሌንት ኦፊስ አለው ውስጥ በውስጡ የተለያዩ ኦፊሶች አሉ። ከነዚህ ውስጥ ኮምፕሌንት ኦፊስ አለ፣ ኦዲት ኤንድ ኢንስፔክሽን ኦፊስ አለ እና ሶስተኛው ኢቲክስ ኤንድ አንቲ ኮራፕሽን ኦፊስ አለ ማለት ነው። ሶ ፐብሊክ ኦፊስ የምንለውም አለ። ሶ እነዚህ ከነዚህ ከሶስቱ ውጪ ደግሞ ሌሎች በዳይሬክተር ጀነራል ውስጥ ያሉ ከዳይሬክተር ጀነራሉን አግዞት የሚሰሩ ሁለት ዲፒቲ ዳይሬክተር ጀነራል ስታንዳርድ ዳይሬክት ሁለት ዲፒቲ ዳይሬክተር ጀነራሎች አሉ ማለት ነው። ሶ እነዚህ የመጀመሪያው ኦን ስታንዳርድ ላይሰንሲንግ ላይ የሚሰሩ ሲሆኑ ሁለተኛው ዲፒቲ ዳይሬክተር ጀነራል ደግሞ ኢንስፔክሽን ኤንድ ኢንፎርስመንት ነው። ሶ እነዚህ ሊጋል ኬዞች ካሉ እነዚህን ሊጋል ኬዞች ኢንፎርስ ያደርጋል፣ ያስፈጽማል ማለት ነው። ሶ ኢንስፔክሽንም ኢንስፔክት መደረግ ያለባቸውን መታየት ያለባቸው ነገሮች ኢንስፔክት የሚያደርግልን አካል ነው ማለት ነው። ሌላው ዲፒቲ ዳይሬክተር ጀነራል የምንለው ስታንዳርድ ላይሰንሲንግ ላይ የሚሰሩት ናቸው ማለት ነው። እነዚህ ደግሞ እያንዳንዱ ስታንዳርድ ሴት ያደርጋሉ። ስታንዳርዱን ጠብቀው ለመጡ ፕሮፌሽናል ሄልዝ አሶሲዬሽኖች ደግሞ ሶ ላይሰንስ ይሰጣሉ ማለት ነው። እነዚህም በየስራቸው የተለያዩ አካላት አሏቸው። just as you can see in the structure ማለት ነው። so the authority አራት ክፍሎች አሉት። ዳካ 3 ክፍሎች አሉት ብለን ነበር። ቦርድ ኔሴሰሪ ስታፍ እና ጀነራል ዳይሬክተር as well as ዲፒቲ ጀነራል ዳይሬክተር የምንለው ማለት ነው። እዚህ ጋር ደግሞ we have ዳይሬክተር ጀነራል አለን። two deputy director generals to be appointed by the government ሁለቱም appointed የሚሆኑት በገቨርንመንቱ ነው። ኔሰሪ ስታፍ አለ። ሶ በተጨማሪ ደግሞ አድቫይዘሪ ቦርድ አለ ማለት ነው። ኤፍኤምአካ ውስጥ አድቫይዘሪ ቦርድ አለ። እነዚህ አድቫይዘሪ ቦርድ ከተለያዩ ሄልዝ ኢንስቲትዩሽኖች፣ ከታዋቂ ሰዎች፣ ከነዚህ በጣም ጎበዝ ኢንተሊጀንት ከምንላቸው ሰዎች፣ ከዩኒቨርሲቲ መምህራን የሚመረጡ የኤሊቶች ስብስብ ነው ማለት ነው። ዳይሬክተር ጀነራል he or she is chief executive officer of the authority and shall direct and administer the activity of the authority on ሙሉ executive director ነው። the director general may delegate part of his power and duties to the deputy director generals and employees of the authority to the extent necessary for the efficient performance of the authority. so power and duties of the director general ምንድናቸው? ይሄ ዳይሬክተር ጀነራሉ ፓወር እና ዲዩቲዎች ምንድናቸው ስንል አንደኛ it employ and administer personnel of the authority in accordance with directive approved by the government following the basic principle of the federal civil service law. so ይሄንን ፌደራል ሲቪል ሰርቪስ ሎ ተከትሎ አንዳንድ ፐርሰኔል ሚንስ የካምፓኒ አገልጋይ ማለት ነው። ኖርማል ተቀጣሪ ማለት ነው። ካምፓኒ የትኛውን ቦታ ላይ ያለ አገልጋይ ፐርሰኔል የምንለው እነዚህን መቅጠር ማንዴት አለው። as per the federal civil service law prepare annual ፕላኖችን ያዘጋጃል። በጀቶችን ሰሚት እንዲሆኑ to the ministry of the health ሰሚት ያደርጋል and implement the same upon approval. so approve ከተደረጉ በኋላ እነዚህን annual ፕላኖች፣ በጀቶች
አፕሩቭ ያደርጋል ማለት ነው። ሶ አፕሩቭ ከተደረገ በኋላ በሚኒስትሪ ኦፍ ሄልዝ ሰሚት አድርጎ አፕሩቫል ካገኘ በኋላ ኢምፕሊሜንት ያደርጋቸዋል ማለት ነው። ተፈጻሚ ያደርጋቸዋል። ኢፌክትስ ፔመንትስ ኢን አኮርዳንስ ዊዝ አፕሩቭድ በጀት ኤንድ ወርክ ፕላን ኦፍ ዘ አውቶሪቲ represents the authority in all its dealings with third parties again ከሌላ አካል ጋር ከሶስተኛ አካል ጋር አግሪመንት ካለ ዲሊንጉን the whole organization ኤፍኤም አካል መወከል ስልጣን ያለው ያው ኤክዚኪዩቲቭ ዳይሬክተሩ ነው። prepare and submit to the ministry of the performance and financial report of the authority assist the director general in planning ይሄ ኦኬ ጨረስን አጠቃላይ ስለ ጀነራል ዳይሬክተሩ። ቀጣይ ደግሞ የምናየው ስለ ዲፒቲ ዳይሬክተር ጀነራል ነው ማለት ነው። ሶ ዲፒቲ ዳይሬክተር ጀነራሉ ምንድናቸው ስራዎቹ ስንል he assists the director general in planning, organizing, directing and coordinating the activity of the authority. So assist ያደርገዋል። አንደኛ performing other activities specifically assigned to them by the director general. So director general የሚሰጣቸው ሌሎች ስራዎች ካሉ እነሱን በመስራት ያግዘዋል ማለት ነው። advisory board ውስጥ ምንድነው ስንል a member of advisory board shall be designed by the minister upon the nomination of the director general ማለት ነው። ስለዚህ አድቫይዘሪ ቦርዶች ኖሚኔት የሚያደርጋቸው ዳይሬክተር ጀነራሉ ነው የሚጠቁማቸው ማለት ነው። ሶ ዲዚግኔት የሚሆኑት ግን they are designated by the ministry of the health ማለት ነው። ሶ አፕሩቫል የሚያገኙት በሚኒስትሪ ኦፍ ዘ ሄልዝ ነው። ኖሚኔሽን ግን በዳይሬክተር ጀነራሉ ነው ማለት ነው የሚደረገው። ሶ a member shall be from association of health professionals, higher educational institutions, consumers association and other appropriate association institutions and professionals. So ከነዚህ ሊሆን ይችላል። and chairperson of the advisory board shall be designed from among the members. so chairperson ደግሞ የሚመራው አካል ከነዚሁ ከነሱ ውስጥ ነው የሚመረጠው ማለት ነው። duty and responsibility of the advisory board ምንድነው? so duty እና responsibility ስንል it shall advise the authority in respect of policy and strategic matters, may establish different technical committees as may be necessary and may adopt its own rules of procedure. የራሱ የሆነ rule of procedure ሊኖረው ይችላል። የራሱ የሆነ ቴክኒካል ኮሚቴዎችን ሊያዋቅር ይችላል እና mainly on policy and strategic ማተሮች ላይ ያግዘዋል ማለት ነው። the whole authority ማለት ነው። so EFDA Ethiopian Food and Drug Administration ኤፍኤምአ ጨረስን። so የመጨረሻው አሁን ያለንበት በ2021 ፕሮክላሜሽን የመጣ ኢትዮጵያን ፉድ ኤንድ ድረግ አድሚኒስትሬሽን የኢትዮጵያ የመድኃኒትና የምግብ ቁጥጥር ባለስልጣን የምንለው it was established as an autonomous. so this EFDA Ethiopian Food and Drug Administration was established as an autonomous federal government body having its own legal personality under the definition of powers and duties of executive organs. ፕሮክላሜሽን ነምበር 1263 2021 አርቲክል 66። ሶ መጀመሪያ ላይ እንዳልኳችሁ ኤፍዲኤ ራሱን የቻለ አት ፌደራል ሌቭል ያለ ፌደራል ገቨርንመንት ቦዲ ነው ማለት ነው። ሶ አውቶኖመስ ነው ማለት ራስ ገዝ ነው ማለት ነው እና በ2021 ነው የተቋቋመው። the power duties and organization of the authority is determined under the definition of organization, power and duty of Ethiopian Food and Drug Administration. so authority and council of minister regulation number 531 2023 ላይ ማለት ነው። so define ሲደረግ power duty እና organization of the authority በዚህ ፕሮክላሜሽን ነምበር 531 2023 ቦታው ላይ እንትን ተቀምጧል ማለት ነው። so power ዲዩቲዎቹና አጠቃላይ ስራዎቹ ማለት ነው። so ምንድነው እሱ ልክ አሁን ኤፍኤምአ የዳካን ጨምሮ ሌላ ወሰደ። ዳካ ድረግ ስፔሲፊክ ኮንትሮል ማንዴት ነበረው። ኤፍኤምአ ደግሞ ፉድ ጨመረበት፣ ሄልዝ ፐርሰናል እና ፋሲሊቲዎችን ጨመረበት፣ ኢንቫይሮንመንታል ሃይጂን ምናምን ነገር ሬጉሌሽን ኤንድ ሞኒተሪንግ ጨመረበት ኤፍኤምአ። ኢኤፍዲኤ ደግሞ የኤፍኤምአ ሙሉ ይዞ ከዛ ተጨማሪ ነገሮችንም ደግሞ ይይዛል ማለት ነው። ሶ በዚህ ወይ ነው ሙሉ ስራው ማለት ነው። ሶ የኤፍዲኤን የኤፍኤምአ ድጋሜ እንደ አዲስ መደርደሩ አስፈላጊ አይደለም ማለት ነው። ሶ as per the article 13 of regulation number